በኢትዮጵያ ብሔራዊ ቲያትር እገኛለሁ። ዛሬ እዚህ በብሔራዊ ቲያትር የተገኘሁት ክብር ለጥበብ የተሰኘ ሀገር አቀፍ የሽልማት መድረክ ላይ ለመታደምና እግረ መንገድ ከሽልማት ጋር የተገናኙ ሀሳቦችን ለማንሳት ነው። እንደሚታወቀው ከዚህ ቀደም በኢትዮጵያ ባህልና ስፖርት ሚኒስቴር አማካኝነት ክብር ለጥበብ የተሰኘ ሽልማት መርሃ ግብር አመታዊ በሆነ መልኩ ተጀምሮ ነበረ። ዛሬ ለሶስተኛ ጊዜ ነው የሚሰጠው ማለት ነው። ስለዚህ በኪነ ጥበብና በስነ ጥበብ ዘርፎች ላይ የተለያዩ ባለሙያዎች በሀገር አቀፍ ደረጃ አስተዋጽኦ ያበረከቱ እና ደግሞ የሚመሰከርለት ስራ ያላቸው ግለሰቦች በሀገር አቀፍ ደረጃ ሽልማት ያገኛሉ ማለት ነው። ስለዚህ ዘንድሮ በኪነ ጥበብና በስነ ጥበብ ዘርፍ እነማን ይሸለሙ ይሆን? ለምን ያህል ሰዎች ሽልማት ይበረከት ይሆን የሚሉ ሐሳቦችን ያነሳን ወያያለን። ከተሸላሚዎች ጋር ደግሞ እንነጋገራለን። ከዚህ ባሻገር ደግሞ ሽልማት በኢትዮጵያ በኪነ ጥበብና በስነ ጥበብ ዘርፍ ላይ ማለት ነው ያለው ታሪካዊ ዳራ ምን ይመስላል? ከቅርብ ጊዜ ወዲህ ደግሞ የሽልማት ሁኔታ እንዴት ባለ ሁኔታ እየተበረታታ ነው የሚል ጥያቄም እናነሳለን። ከምንም በላይ በአንድ ቋት የተደራጀና ብሔራዊ ስሜት ያለው የሽልማት ድርጅት ከመኖር ረገድ ኢትዮጵያ ምን ሰርታ ነበር? አሁንስ ደግሞ በዚህ ረገድ ምን እንጻባረቅባታል የሚል ጥያቄዎችን እያነሳን ስለ ሽልማት እናወራለን ማለት ነው። አብራችሁን ትቆዩ ባክብሮት ጋብዣችኋለሁ። ከዚህ ከኢትዮጵያ ብሔራዊ ቲያትር በአገር ውስጥና በውጭ ሀገራት ከባለሙያነት እስከ ከፍተኛ የሥራ ኃላፊነት እንዲሁም በመምህርነት፣ በሬዲዮ ጋዜጠኝነት፣ በልጆች ጋዜጣ አዘጋጅነት፣ የግል ቲያትር ቤት በማቋቋም የባህል ማዕከላትን በመመስረትና በማስተዳደር ሰፊ ሥራና ልምድ ታሪክ አላቸው። በባህል ሚኒስቴር የቲያትር ጥበባት መምሪያ ኃላፊ ሆነውም አገልግለዋል። እኔ ከሁሉ በፊት ማመሰግነውና ምስጋናውን መውሰድ የሚችለው ለዚህ ብቁ ነው ብሎ የመለመለኝን ወይም የመረጠኝን የኢትዮጵያ ደራሲያን ማህበር ነው። እንደምታውቀው የኢትዮጵያ ደራሲያን ማህበር አቶ መንግስቱ ለማ ዋና ጸሐፊ ሆኖ በሚመሩበት ዘመን በ63 ዓመተ ምህረት መርጦ ፈልጎ ቲያትር እንድማር ወደ ውጭ ሀገር የላኩኝ ያ ማህበር ነው እና ባለወሮታ ነኝ የዚያ ማህበር። ከዛም ላይ ደግሞ ያንንም ጨርሼ ከመጣሁ በኋላም ደግሞ ኢትዮጵያ ደራሲያን ማህበር የማህበሩ ምክትል ፕሬዚዳንት ሆኜ ከአራት ዓመት በላይ አገልግያለሁ እና ይሄ ማህበር ይህንን ሁሉ ከጽሁፉ ብቻ ሳይሆን ለማህበሩም ካደረኩት አገልግሎት ጭምር አዋህዶ ለዚህ ስላበቃኝና ይህንንም ሪኮመንድ አድርጎ ወደዚህ ሽልማት እንድበቃ ስላደረገኝ ከሁሉ በፊት ያንን ማህበር አመሰግናለሁ። ሁለተኛ ይህን እጩነቱንም ተቀብሎ ደግሞ የባህል ሚኒስቴርንም ካቋቋም ነው ውስጥ እኔና ጋይ ጸጋዬ ነን። በዚያን ዘመን በጣም ከፍተኛ ሀገር አቀፍ ደረጃ እና እሱም ደግሞ ይህንን ወሮታ አስቦ ለዚህ ስላበቃኝ ይህንን ስላማላ ከፍተኛ ምስጋና አቀርባለሁ። እውቅና ያገኙበት የጥበብ ዘርፍ ውዝዋዜ ነው። አርቲስት አልጋነሽ ታሪኩ እንኳን ደስ ያለሽ። በጣም ደስ ብሎኛል። ምክንያቱም የተወዛዋዦች ማህበር ተብሎ ተጠርቼ ስሸልም እኔ ተወዛዋዥ ስሸልም አይቼ ስለማላቅ ብዙም ነገር ላይ ደጋግሜዋለሁ። ይሄንን ዛሬ ባህል ሚኒስቴር ይሄን አስቦ ለሀገራቸው ሰርተዋል አገልግለዋል ብለው አስበው ይሄንን ስለሰጡኝ በጣም ደስ ብሎኛል። ምክንያቱም ከዚህ በፊት አይቼ ስለማላውቅ። ኮሜዲያን ምትኩ ፈንቴ በኦላባ የኪነ ጥበብ ቡድንና በኢትዮጵያ ቤተሰብ መምሪያ ማህበር
كنا تباب كفلوست يجمرو أرتيست متكو فانتي داس بلونيال انجدي يمجمرو شلماتي ساتوين يمجمرو سرعينا يتو برتا عايزو يالون يمجمرو شلماتي السولو كذا بوهلا بزوسو اندياه بزوسو بزو الدل اندي فتر اللي تملكاتوشي حسابي ساتو غاردينيوشي بيت سابه حسابي ساتا ناو انجدي كفيال كندت متا نقروشين اندتاي راس اندتاستكاك كلمي عرقو نايم جمراو شلمات بكرة بهي نبرو نايم جمراو سراس سراء نبرو سووش ناجو كونجو سلميت نبرو نبرو مكنياتهم غزب يسرهم يسرهم بقو نقر يزو مدفون تلو لشلمات سيابكاك ندم تتاير قد انياستو دس ثلاثي زيني هل يا مشلم بتعمي أستدستال كنت أقوم وست أيه تجناك أنا برمالك كذي بلي مسرات ندال بيني وست أيام النبرنا كنت أقوم يسر روحه أنا قروش لما مشلم يابو كوكونا شبيه تقبل كنينا وداش اللي معطوه متاعه يا وبتعم بزو كوميديانو تشالو كوميدي ولا يالو عند ما هبره إندايتوبيا كوميديان ما هبر شل ما تو تشوسي زجاجو يراسيونا أنت نبرو أوردر نبرو رجيم زمن بمياوية قلة قلة ميل على يمشي أرشوا ده مو هي كوت تاتو شيء ميل على وتاتو شو أنا ويسارو علو ويدقمو إنك سكاسي وستي علو ميلو علنا زكاة تقولي وست نيني يا هو دس بلوني على بمشلمي مشلم دس يلا دس بلوني يهونا دس ميل نجر يهونا بني قانقوا بنجر بس القانقوا بقى دس ميل كلر قنجو كلر لا عين جبوي هنا كلر عين السميت. أجيب أنا من السنة اللي مالت ودو هلا من السبلة يعني تنو تاوردو جند تاسو من ميرك كذا نسون أسبوع دمو لودي في تو برتات سلام ميسات بدأم دسبلوني على بدأم جيك بدأم لودي سالي. دكتور تشالة أسفانا تشو. دسيلال بدأم دسيلال بابوزونا كار عند አልጠበኩ የምር አልጠበኩ አልጠበኩ ስለ ዝም ብሎ ለጎለ ምናምን እንደሚባለው ይልኩ አይደለም የምር አልጠበኩ ምክንያቱም ምታይ ምታይ አይመስለኝም ብዙ ጊዜ ተደብቄ ነው ስራ የምሰራው ብዙም የመታየት ፍላጎት ያለኝ አይነሳው አይደለም እና እንደዛ አይነትን ሰው ፈልገው ስራ ሰርቷል ብዙ አስተዋጽኦ አለው ብሎ ሀገር አቀፍ ደረጃ አለሽ ለማተማብቃት እኔ ጥሩ እርምጃ ነው ብዬ ነው ማስበው እና በሌሎችም ቢቀጥል ጥሩ ነው ብዬ ነው ማስበው ብዙ የተደበቁ ሰዎች አሉ ስራቸው የሚጮህ እነሱ ከመጮህቱ ይልቅና እነዛን ሰዎች ፈልጎ አምጥቶ መሸለም መቻል ለኔ ትልቅ ነገር ነው እሱ ነው ለኔ ደስታዬ ስትሰራ መቼም ለመሸለም አስበህ አቀደብ አትሰራም እግረ መንገድ ግን የሚያስታውስህ አካል ሲኖር አይ ጥሩ ነው በርታ የሚል አካል ሲኖር ደስ ይላል ኢነርጂ ይሆናል ማስታወሻም ነው መቼም ስትለፋ ቤተሰብ አለ ምናምን ዙሪያህን ያለ አካል አለ እውቅና ሲሰጥ ይሄው ልፋቴ ይሄው ድካሜ ትላለ እንደ ሀገርም ሌሎች ደግሞ ከስርም ያሉ ሰዎች በዚህ ነገር ላይ ተነሳሽነት ይኖራቸዋል እኛም ኢነርጂ እናገኛለን እንፈናጠራለን እንግዲህ የኪነ ጥበብ የባህል ሽልማቶች በአገራችን ኢትዮጵያ ሌሎችም ሽልማቶች ቢሆኑ ለረጅም አመታት የመቀዛቀዝ ነገር ነበራቸው እና ከዛ ተክስ ይቀዛቀዙ ደግሞ በተለያዩ ቦታዎች ትንንሽ ሽልማቶችን እየተዘጋጁ የሽልማት መርሃ ግብሮች ለልዩ ልዩ ዘርፎች በጥቅጥቅ ባለ መልኩ እየሄደ ነበር የቆየው እና ያ ደግሞ ተሸላሚዎቹንም ሆነ እንደዚሁም ደግሞ መርሃ ግብሩ ወደ ከፍታ አላመጣም ሰዎችም ተሸላሚዎቹን ትልቅ ዕውቅና ሊያመጣቸው አልቻለም ስለዚህ የተወሰኑ የሽልማት ድርጅቶች 10 11 አመታት ይሄዱ አሉ እንደ በጎ ሰው ሽልማት አይነቶቹ ትልቁ ክፍተት የተፈጠረው ግን በመንግስት በኩል ነው መንግስት ልክ እንደ ግርማዊ ቀዳማዊ አጼ ኃይለ ሥላሴ ሽልማት ድርጅት በጣም ትልቅ ሽልማት ነበር አሁን እሳቸው በጣም ትልቅ ለምሳሌ የኖቤል ሽልማት ድርጅት ፕሬዝዳንቱን 1957 ዓመተ ምህረት የኖቤልን እኮ ፕሬዝዳንቱን ኢትዮጵያ ውስጥ መጣው በ1957 የግርማዊ ቀዳማዊ አጼ ኃይለ ሥላሴን ሽልማት ተቀብሏል
ስለ አፍሪካ የሰሩ ታላላቅ ሰዎች ተቀብለዋል። በዛ ላይ ሽልማቱ የወርቅ ሜዳሊያና ገንዘብ አለ 10000 15000 20000 ብር። በዛን ዘመን በጣም ትልቅ ገንዘብ ነው። ብዙ ነገር የሚያደርግ ነበር። ስለዚህ የሽልማቱንም ከፍታ ታያለ። ዓለም አቀፍ ሽልማት ነው። ይሄ የሽልማት ጉዳይ ንጉሰ ነገስቱ ካቋቋሙት በኋላ ሽልማት መሰረቱን አልያዘም። ምክንያቱም ያንዳንዱ ቡድን በየራሱ እየሮጠ አንዳንዱም የገንዘብ ማሰባሰቢያ አንዳንዱም የራሱ መታወቂያ ያደረገው ስለሄደ ይሄ አገር አቀፍ ሁኔታ እንዲኖር ከተፈለገ የተጠናከረ ዓለም አቀፍ የሆነም ስሜት ያለው እንደ ኃይለስላሴ ሽልማት ድርጅት የውጭ ሰዎችም የሚመለም ተመልምለው በዚህ ሽልማት ውስጥ የሚገቡበትን እና ማንኛውም የሽልማት ቋት ወደዚያ ውስጥ ተሰባስቦ አንድ ጠንካራ የሽልማት ድርጅት ይቋቋም የሚል አቋም ነበረን። ይህንንም እንግዲህ ሞከርነው ግን በጣም አስቸጋሪ ነው። ምክንያቱም ከጥቅም ጋር የተያያዘ ስለሆነ ሁሉም ይደግፈዋል ማለት በጣም አስቸጋሪ ነው። እና አሁን እንደምታውቀው ተበትኖ ነው ያለው። ማንንም ብድግ ብሎ ግለሰብ መሰለን ይሄ ደግሞ የትም እንትን ያደርገን በዓለም አቀፍ ደረጃ እንኳን ሪኮግኒሽን የሌለው እውቅና የሌለው በመሆኑ ሂደህ የምትቆራበትም አይደለም። ይሄ ጥሩ ጅምር ነው ብዬ ነው ማስበው። በነገራችን ላይ ያኛው ቢቀጥል በጣም ጥሩ ነገር ነበር። በልክ በአጼ ኃይለ ስላሴ ጊዜ የነበረው አይነት ሽልማት እንትን ተጠናክሮ ቢሄድ ጥሩ ነበር። ያው አንዳንዴ የሆነ ነገር ትጀምራለህ ትተዋለህ፣ መጀመር ችግር የለብንም ብዙ ጊዜ እናስቀጥልም እንደዚህ አይነት ነገር። ለዛ ደግሞ ሁሉም ተወቃሽ ነው የሚሆነው። እና አሁንም በጣም በተደራጀ መልኩ በሚኒስቴር መስሪያ ቤት ብቻ ሳይሆን እሱን አደንቃለሁ አመሰግናለሁ ላደረጉት ነገር። ግን ከዛ ደግሞ የበለጠ ከፍ ባለ መንገድ ቢመጣ ደስተኛ ነኝ። ይሄ ሁሉም የሚመኘው አይነት ነገር ነው። ይሄ ነው ለሀገር አገልግለው መስዋዕትነት ከፍለው እነሱ ሳይከፈላቸው እነሱ አልፈዋል። ሙያን ግን ለትውልድ አስተላልፈው አልፈዋል። ገብቷል? አሁን እንዲህ አድርገዋል እንዲሁ ነዋል ተብሎ ሊወሱና ሊነገርላቸው ሁሉ ይገባል። ምክንያቱም ይህን ሙያ ያቆዩት እነሱ ሳያገኙ እነሱ ለእኛ ሳይሉ መስዋዕትነት ከፍለው የኢትዮጵያን ብሔር ብሔረሰብን ጨዋታዎችን ከ85 በላይ እየደጋገምኩ ነው የምናገረው ልብሱን ጌጡን ሁሉን ነገር ያላቸውን ወክለው አፍሪካን ዩሮፕን ጠቅላይ ግዛትን ድሮ ጠቅላይ ግዛት አሁን ክፍለ ሀገር የሚባለውን ሲሰሩ ስንሰራ ኑረናል። የእኛን ለዚህ ያበቁ እኛ እድለኞች ሆነን ለዚህ በቅተናል። እነሱ ግን እድለኞች ሳይሆኑ አልፈዋል። ሙያቸውና ታሪካቸው ግን አያልፉ፣ ምንጊዜ ይኖራል ለትውልድ ተላልፉ። በህይወትም ላሉት በህይወትም ለሌሉት ይሄ ሽልማት የእነሱ ነው። እኔ የተቀበልኩት እንጂ የእነሱ ነው። በእውነት ነው የምነግርህ። እና አሁንም ቢሆን ይሄ ትውልድ ተተኪው ትውልድ አልባሳቱንም እንደ ብሔረሰቡ አሳምረን በነበረበት ለእኛ በሚመቸን ቀይረን ለውጠን ሳይሆን እኛ በምናውቀው መሰረት አልባሳቱን በአልባሳትነቱ ጌጡን በጌጥነቱ የራስ አለው የአንገት አለው የእጅ አለው የእግር አለው ያ እየተደረገ ቢሰራ። አሁንም ከኢትዮጵያን ወክሎ እኮ ብሔር ብሔረሰብ ይሄዳል በየሀገሩ፣ ግን አሟልተ መሄድ መቻል አለብን። በደርግ መንግስት የነበረው ደግሞ የጦር በሳቸውም ዘመን ነበር የጦር ኃይሎችን ሽልማት ጀግና ሜዳዮችን ይሸለሙ ነበር። የተወሰኑ ደራሲያንም እንደዚሁ ለአብዮቱ ያበረከቱትን አስተዋጽኦ ምክንያት በማድረግ ለለውጡ ያበረከቱትን እንደዛ ፖለቲካዊ ቅርጽ ያዘና በዛ ቀጠለ ለተወሰነ ጊዜ። በኢህአዴግ ዘመን ደግሞ ኢህአዴግ ከገባ በኋላ የተወሰነ አንድ ሽልማት ሰጠና ረጅም ዓመታት ጸጠ። በዛ ውስጥ ነው በጸጥታ ውስጥ ብዙዎች ከየቦታው ወጡ። ስለዚህ አሁን ቅርጽ መያዝ ያለበት ይመስለኛል። በተለይ መንግስት ትልልቅ ሽልማቶችን በማዘጋጀት በደንብ ፋውንዴሽን ተቋቁሞ ለዛ ለሽልማት ድርጅቱ ገቢ ማስገኛ አሁን የግርማዊ ቀዳማዊ አፄ ኃይለሥላሴ ገቢ ነበረው የራሱ ማመንጭ ገቢ ነበረው እና ስለዚህ የፋይናንስ ችግር አልነበረበትም።
لك إهم إن ده عندي من قام إيش اللي ما درجته يراسو جابي نورت تشلنا ميوتشم سرتيفيكيتنا وانج أبي تشاسايوان الريتم نجري ميزو بتن عون لما صار يزاري يوم توارات تمت عزاونت تشلموال زينا ماركوس اندالو بدراسيان ما بربكو ما توارات تمت هاتشون نا بوانج أنا بسرتيفيكيت بتشابي هون دنا زينا سواج يونش الريتم بتنور حتى أيوة هاتشون يقولون ما سامريان نجاري نورت سلزي تسببت رجيم كذا تسببت بجت نورت شلماتو كجنزب قار يتم أجر سلال لما لنا كجنزب قار هونو تنكرة شلماتو هونو حزب ولو بك أتى تسرج أتى يمك كتا تلو تلك عند أجر قاسي فاينال جواتها يوان جات جواتها عند مبالغ ولو ملاو حزب بجوجوت يمك تطبقه عمتاوي شلماتي يا ما درك سرا كمان قصة تطبقه بزوي كرال بياس بالوي مكنياتهم كوهالا هناو كنا تبابون ميسارو حساب ميساتو عندنا لوجكو بيتسو تشاچو راسو ميشلمو كنا تباب سوو تشالو بيتسو تشاچو كفتو ودا تلك درجة يدرسو اتشو نا عندنا ندمو ما اتشو سوو تشني براسي بيتا اتشو هجي بامسكنا اتشو سلارغا اتشو لنگر مالت بيشل بياس بالو لكن دزي يندن دو كنا تباب سوو ሽልማቱ ሲኖር ይበረታል ሐሳቦቹን ያስተካክላል ዕውቀቱን ያሳድጋል እንደዚህ አይነት ነገሮች በየትኛውም ዓለም ከፍተኛ ዋጋ አላቸው ሰዎች ሁሉ ያንን ዋጋ ለማግኘት ይሰራሉ ራሳቸውን ያስተካክላሉ እኛ ገርም ደረጃ ይሄ በከፍተኛ ደረጃ ሰዎች ሽልማቶች እየበዙ ተሸላሚዎች እየበዙ በመጡ ቁጥር ኪነጥበቡም ያድጋል ቤተሰቦች የኪነጥበብ ቤተሰቦች ናቸውና በልጅነት ነው ከ1987 ዓመተ ምህረት ልክ አንደኛ ክፍል እንደገባው ሁለተኛ ክፍል እንደደረስኩኝ ሙዚቃ እና ስፖርት ዘርፍ ላይ እንደዚሁ በጫወታ ስንጫወት ሙዚቃ ለመድኩ ቀደም ብሎ የአከባቢን ባይልም ስላል ስንጫወት እንደዚሁ እየሰራን የቀደሙኝም እንትን አርቲስቶችም ነበሩ በብሔሩ እዛም እነሱ ጋር የተጫወትኩ ለሚጃሉና ቢቆጠር ብዙ ነው እንግዲህ አልቆጠርኩም ምክንያቱም ክልሎች ስንል ከራሴ ልጀምርና ብዙ ብሔሮች አሉና እስከ ዛሬ ድረስ ወደ አርቲስትነት ያልበቁበት ሰዓት ነውና ወደ አርቲስትነት የበቁ ሰዎች ደግሞ ሙዚቃቸው ይታወቃሉና የኛ ማለት ነው ቢቆጠር ማለት ነው አሁን የባህል ሚኒስትር ተሸላሚ ነኝ ከማለት የኢትዮጵያ ሽልማት ድርጅት ተቋቁሞ ይሆን ኖሮ የኢትዮጵያ ሽልማት ድርጅት ባል ሚኒስትር ያውስቲ ገባል እሱ በሚያቀርባቸው ሪኮመንዴሽን ሌሎችም እንደድሮ ማለት ነው እነ ጸጋዬ የተሸለሙበት ነገ ጸጋዬ እና ፎርክ ተክሊ እነ ከበደ ሚካኤል የተሸለሙት በዛ በትልቁ ድርጅት ባህል ስላሴ ድርጅት ነውና ያ ደግሞ ያው ሎሬት እስከማለት ድረስ አድርሷቸዋል እና ይሄ እንዲሆን አሁንም ጥረቱ መደረግ አለበት በያስባለሁ ይሄ በዛ መልክ መሄድ ያለብን ይመስለኛል ለኔ በተለይ በጣም ትርጉም አለው ይሄ ምንድነው እሱ መሰለህ አሁን እስካሁን ሰርቼ ለመጣሁት ነገር ነው ይሄ የበለጠ እንድሰራ ነው የበለጠ እንድትሰሪ ነው ይሄ ይተበቅብሻል ነው ይሄ ስለዚህ የበለጠ እንድሰራ ነው የሚያረጋኝ እርግጥ በፊት ሰርቻቸው በፊት አልፈያቸው ለመጣሁት መንገዶች ደግሞ ይሄ ክብር ተሰጥቶኛል እግዚአብሔር ይመስገን በጣም አመሰግናቸዋለሁ ይሄ በመሆኑ ቀጣይ ደግሞ ለተከታይ ለሆኑት ወጣት ሳሊያም በተለይ ሴት ለሆኑት ወንዶችንም እኔም እንደዚሁ መስራት አለብኝ የሚል ስሜት የግድ ለመሸለም አይደለም እርግጥ የምትሰራው እኔ የምሰራው ለጥበቡ ስል ነው ጥበቡን ነው የምሰራው ለምን እኔ ስለሚያስደስተኝ እኔ መስራት ስላለብኝ ከዛ በኋላ ግን ውጤት መጣ እነሱም ይሄንን አራያ ይከተላሉ ብዬ አስባለሁ ባለፉት ቆጫለሁ በተለይ በዚህ ሙያ ውስጥ መጮህ ይኖርብሃል መሰለኝ እዩኝ ማለት ይኖርብሃል መሰለኝ ዋንኳኳት ምናምን አላቀም እንደዛ አይነት ፍላጎት የሌላቸው ሰዎች አሉ ስራቸውን ግን በደንብ አድምተው የሚሰሩ ትልቅ አስተዋጽኦ ያበረከቱ ሰዎች አሉ እነሱ ያሉበት ድረስ ሄደ በራቸው ማንኳኳት ያለበት አንተ ነህ አይደለም እንዴ ዛሬ የሱን አይነት ነገር ነው ያየሁት በነገራችን ላይ ቀላል እድሜ ምኮ አይደለም አንድ ሰው 20 አመት ካገለገለኛ ሀገር አሁን አንጋፋ ስንል እድሜ የገፋ በጣም የሸመገለ ብለን ስለምናስብ ነው እንጂ አንድ ሰው በሙያው 20 አመት ካገለገለ ኮልሞስት በቃ ትልቅ ሰው ነው ብለን ነው የምናስበውና
እድሜው ቀላል አይደለም በርግጥ በእድሜ ዘመንህ ምን ሰራህ እሱ ትልቁ ነገር ነው በእድሜ ዘመንህ ያሳለፍከው ነገር ግን ገና ኢነርጂ ያለህ ገና ደግሞ ወደፊት ብዙ በምትሰራበት እድሜህ ላይ መሆኑ ግን ለነገ ትልቅ አቅምና ጉልበት ይሆናል እንዳልከው አይተሃል አዛውንቶች ደረጃ መውጣት አቀቷቸው ምናምን ምናምን እየወጡ ሲሸለሙ አይተናል እዛ እድሜ ላይ አይ ነው ሰዎች ለሰሩ ስራ በየትኛው እድሜ ያለፉም ሰዎች ሲሸለሙ አይተናል በህይወት የሌሉ ነገር ግን ክብር ሲሰጣቸው ሰዎችም አይተናል ነገር ግን አሁን ባለህበት እድሜ መሆኑ ደግሞ ምንድነው እግዚአብሔር እድሜ ቢሰጠን ብንቆይ በቀጣይ ለምንሰራው ስራ ደግሞ በደንብ ኃላፊነት እንዲሰማን የሚያደርግ ነው በዚህ እድሜ ምን ተሰማ በጣም ደስታ ተሰምቶኛል ልዩ ደስታ እኔ ደረሰኝ በረከት በኔ እድሜ ያሉ ከኔም የተሻለ የሰሩ በርካታ ሰዎች አሉና በቀጣይ እነሱ ምድረሳቸው ማን ባለ ተራ እንደሚባለው ተራው ለነሱም ይሁን እላለሁ ሀገር እንግዲህ አሁን በዚህ ሰዓት የሽልማት ተብሎ ምንም የወጣ አዋጅ የለም አንድ መመሪያ ወይ ደግሞ አንድ ደንብ ለማዘጋጀት መጀመሪያ የራሱ የሆነ አዋጅ ሊቋቋምለት ይገባል በዚህ ዙሪያ ምንም አይነት አዋጅም ስለሌለው አሁን እንግዲህ እኛ ይሄን እውቅና መርሃ ግብሩን ከየዘርፉ ማህበራትን እየወሰድን ነው እየተነጋገርን ያለ ነው ቢያንስ ቢያዝድ እንዳይሆንና ተአማንነትና ፍትሃዊነት እንዲኖረው ነው እየሰራን ያለ ነው ቀጣይ ላይ ግን ቀደም ተምተም ከሆነ እንደ ሀገር አጠቃላይ ዕቅና ስነ ስርዓት ምን መሆን አለበት የሚለው አዋጅ ሊወጣ ስለሆነ አዋጅ ከወጣ በኋላ እንደ ባህልና ስፖርት ሚኒስቴር ክነ ጥበቡ ዘርፍ ላይ እደ ጥበቡ ዘርፍ ላይ እንዴት ነው ዕቅና መሰጠት ያለበት የሚለው ወደ ራሱ ወስዶ ይቀዳል ማለት ነው ከአዋጅ ኢትዮጵያውያን በጥንታዊ ህይወታቸው በጥንታዊ ባገር በቀል ዕቀታቸው ይርክ እንደሆነ መመሰጋገን የግድ አለባቸው ብቻ አይደለም በጣም ከፍተኛ ክብር የነበረባቸው ሰዎች ናቸው በቅኔው ዓለም ውስጥ በተደ በያንዱን ድርሰት አንዱ በመዋቅ ያንዱን እንትን አንዱ በማክበር ያንዱን መጻፍ አንዱ በመተርጎም በምን በማለት ትልቅ ግንኙነት የነበራቸው ሰዎች ናቸው በጣም በጣም ኢትዮጵያውያን ክብር አላቸው ክብሩም ደግሞ ቀላል ክብር አልነበረም ይመሰጋገናሉ በቅኔም ይመሰጋገናሉ አንድ ጊዜ አንድ ሰው አንድ ባለቅኔ ከጎንደር አንድ ባለቅኔን እንትን ሰርቆ ጎጃም ሄዶ ቅኔው ይቀኛል ቅኔ አንድ ቦታ ላይ የተቀኘ ቅኔ ሁሉም ያውቀዋል በተለይ በሳል ቅኔ ከሆነ በሳል ሰዎች የሰጡት ቅኔ ከሆነ በሙሉ ማይገላነሽ ምናምን እየተባለ ይታወቃል እና የጎንደሩ ታላቁ ባለቅኔ ናይናማው ጎሹ ምናምን የተባሉት ወትልቆች የደረሱትን ግጥም ሰርቆ መጥቶ ጎጃም ውስጥ ያነባል ወይም ደግሞ ይቀኛል በኋላ ምን አሉት አድማጭ መርጌታዎች እዚያ ያሉበት አይ ቅኔያቸው ደርሶኛል ደርሶናል መምህር ደህና ናቸው ወይ አሉ ምን ማለት ሰርቃ መጣዋል ነ እና እዚያ ድረስ ክብር ይሰጣጡ ነበረ ይሄንን ክብር ያጠፋው ግን አስኳላ ኢትዮጵያ ውስጥ ከገባ በኋላ ነው ከፈረንጅ ህይወት ጋራ መገናኘት ስንጀምር ፈረንጅ ግለኛ ነው እንደምታውቀው አብሮ መብላትን አያውቅም አብሮ መኖርን አያውቅም አብሮ ደቦ መስራትን አያውቅም አብሮ በደቦ ቤት መስራትን ማጨድን መጎልጎልን አያውቅም ስለዚህ ይሄ ግለኝነትን ከአስኳላ ትምህርት ጋር አብረን ያዋሃድ ነው ይመስለኛል ለዚህ መንገድ ያንዳንዱ በግል የግሉን መሯሯጥ እንጂ የሌላውን ምስጋና መስጠት የመቀዘቀዘ የመጣው እኔ አስኳላ ይዞት የመጣው ችግር ነው ይመስለኝ የዛሬው ተሸላሚዎች እንግዲህ ባህልና ስፖርት ለራሱ ብቻውን ቢሰራ ማይታይ ነገሮች ሊኖሩ ይችላሉ ፍትሃዊነትም የተለያዩ ችግሮች ይነሳሉ የመልካም አስተዳደር ችግሮች ይነሳሉ ተብሎ ታስቦ እንደ ሀገር ወደ 12 የሚሆኑ ማህበራት ተደራጅተው ነው ያሉት እንደ ኢትዮጵያ እንግዲህ ማህበሩ ላይ ገና የሚስተካከል ነገር እንዳለ ሆኖ ማህበር ኢትዮጵያ ነው ለማለት ክልሎችን አቅፏል አላቀፈም የሚለው ጥያቄ ውስጥ ነው ያለው እሱ ገና የሚሰራበት ነው ነገር ግን ከነ ችግሩ ደግሞ ኢትዮጵያ ላይ እነዚህ ማህበራት መደራጀታቸው ደግሞ ዛሬ አሁን ለምንለው ነገር አስተዋጽኦ አበርክቷል እናመሰግናቸዋለን በራሳቸው ተነሳሽነት ነው የተቋቋሙትና ስለዚህ እነዚህ ማህበራት ከየማህበሩ ሰው እንዲወክሉልን ያደረግነው ከእያንዳንዱ ማህበር ስለዚህ የሚመለከታቸውን አካል ወክለው እነዚህ እንግዲህ አቢ ኮሚቴ አባል ነው የሆኑት በእኔ የሚመራ ሰብሳቢ ነው የሆኘ እነዚህ
ከ12ቱ ምና እንደገና ከተቋም ደግሞ የሚመለከተው አድርገ አቢ ኮሚቴ ነው ተመለመለው። አቢ ኮሚቴ መጀመሪያ ላይ አደረጃጀቱ ምን መሆን እንዳለበት ከስሩ ደግሞ የተለያዩ ንዑሳን ኮሚቴዎችን አዋቅሯል። በዚህ መሰረት ማህበሩ በተሰጠው ክራይቴሪያ መሰረት ወደ ማህበሩ ተመልሶ ተወካዮቹ ሄደው በመነጋገር ማን በመንድን ነው እውቅና ማግኘት ያለበት ከማን በምን ይበልጣል የሚለው ማለት ነው። ስለዚህ በዛ መሰረት እነሱ መልምለው ቃለ ጉባኤ ይዘው ለባህልና ስፖርት ሚኒስቴር ይልካሉ። ያንዳንዱ ዘርፍ የራሱ የላከውን ደግሞ ባህልና ስፖርት ሚኒስቴር መጀመሪያ እንደነገርኩ ያቋቋመው አቢ ኮሚቴ ቁጭ ብሎ ገምግሞ ሁኔታውን በዛ መሰረት አስተያየት ሰጠንበት ተስማምተንበት ነው እንግዲህ ይሄን እውቅና ያደረግነው። ዛሬ በጤና እክል ምክንያት እዚህ ሽልማት ላይ ያልተገኘው ዶክተር ታደለ ገድሌ ነው። ዶክተር ታደለ ገድሌ ባለቅኔ ነው። በጎጃም ካፈራቻቸው አሁን በህይወት ካሉ ባለቅኔዎች መካከል አንዱ ነው። ቅኔን የተማረ ነው። በጎጃም ልዩ ልዩ የቅኔ ትምህርት ቤቶች ትምህርቱን ያጠናቀቀ ከዛም በዘመናዊ ትምህርት ደግሞ እስከ ሩሲያ ሄዶ ማስተርስ ዲግሪውን ከሩሲያ የስነ ጽሁፍ የኪነ ጥበብ ዩኒቨርሲቲ ውስጥ ማስተርሱን የተቀበለ ነው። ከዚያም ደግሞ ከአዲስ አበባ ዩኒቨርሲቲ እንደዚሁ የፒኤችዲ ዲግሪውን የተቀበለ ነው። በኢትዮጵያ ደራሲያን ማህበር ስራ አስፈጻሚ ሆኖ የሰራ ነው። በርካታ መጽሐፍትን የደረሰ ነው። በርካታ የሩሲያ ስነ ጽሁፎችን ወደ አማርኛ የተረጎመ ነው። ዶክተር ታደለ ገድሌ እና ታደለ ገድሌ ማለት አሁን ላለነው ትውልድ እጅግ ብዙ ስራ የሰጠን የአውሮፓዊቷን በስነ ጽሁፍ በኪነ ጥበብ ያደገቿን ግዙፏን ሩሲያን ወደ ኢትዮጵያ ስነ ጽሁፍ ያገናኘ ድልድይ ነው ማለት ይቻላል። እንደገናም ደግሞ የሀገርኛውን ቅኔን በስርዓት ከተማሩና ካወቁ ከሚራቀቁ ሰዎች መካከል አንዱ ደራሲው ባለቅኔው ዶክተር ታደለ ገድሌ ነው። እስኖክዬ በመምጣቴ በጣም ደስ ብሎኛል። እግዚአብሔር ደግሞ ሙሉ ጤናውን ሰጥቶት ወደፊትም እንደዚሁ ለልዩ ልዩ ሽልማቶች እንደሚበቃ ተማመናለሁ። እግዚአብሔር ጤናው እንዲሰጠው ነው እንግዲህ። ፈጣሪን አመሰግናለሁ። ተመልካቾችንም ሽልማቱን የሰጠኝ የኢትዮጵያ ባህልና ቱሪዝም እጅግ በጣም አመሰግናለሁ። ቀልድ ቀብድ ሳይከፈል ቀልድ የለም። አመሰግናለሁ በጣም። ኮሜዲው ብዙ ጊዜ አንድ ነገር በለን ምናምን ይላል። አንድ ነገር በለን ማለት ስራህን እዚሁ ያለ ክፍያ ሰጠን እንደማለት ነው። ነገር ግን አሁን እንደዚህ ያልኩት አንደኛ ታይሙም በጉጉት ምን ተጠብቃቸው የኔን ተቀብዬ ሌሎችን ታይም እንዳልሻማ ብዬ ነው ያንን ያልኩት። ሁለተኛ ሽልማቶቹ አንዳንዴም ምንድነው ብዙ የታገሉ ሰዎች አሉ። ታገሉ ለኪነ ጥበቡ ላይ ታግለው አሁን ግን ደክሟቸው እገዛም ይፈልጉም አሉ። እና ኢኮኖሚካሊም ሽልማት እኮ አንዳንዴ ኢኮኖሚካሊም መደጎም ቢችል ብዬ አስባለሁ። አንዳንዴ እድሜም ኪነ ጥበቡም ላይ ቆይተው ረጅም ጊዜ እንደ ወጣትነታቸው ወይም እንደ ልጅነታቸው ብዙ የማይታገሉ ሰዎች ሊኖሩ ይችላሉ። ግን በአገር ደረጃ ትልቅ ነገር የሰሩ እነሱም ትኩረት ቢደረግባቸው። እንግዲህ ታንኪዩ ሳይባሉ ህይወታቸው ያለፈ ትልልቅ አንጋፋ የሚባሉ ባለሙያዎች ለምሳሌ እንደነ አለባቸው ተካ፣ እንደነ ተስፋዬን፣ እንደነ ልመንህ፣ ሌሎቹ እነ እንግዳ ዘርንጋን የመሳሰሉ አንጋፋ ባለሙያዎች ትናንት ይህን እድል ሳያገኙ እኛ በማግኘታችን በውስጤ ቁጭት ይሰማኛል። ምክንያቱም እኛ የመጣ ነው ትናንት ነው። ከትናንት ወዲያ የነበሩ ምርጥ ምርጥ ባለሙያዎች ይህን እድል አላገኙ። እንግዲህ የረጅም ጊዜ ወይም ደግሞ በህይወት ያልነበሩ ተብለው እንደሚታሰቡ እርግጠኛ ሆናለሁ እኔ እና ያሳዝናል። ያ እድል ድሮ ኖሮ ቢሆን ኖሮ ህይወታቸው ሳያልፍ መመሰጋገኑ መሸላለሙ ኖሮ ቢሆን ኖሮ ይህን ቁጭት አይፈጥርም። በጣም ብዙ ኮሜዲያኖች አሉ ከኔ በፊት የጀመሩ ረጅም ዓመት የሰሩ ሶ እንደ ወጣት ኮሜዲያን ደግሞ እዚህ ቦታ ላይ እውቅና ሲሰጠኝ አሁን እኔን አይተው የሚመጡ በጣም ብዙ ሰዎች ይኖራሉ። እኛ እያየናቸው የመጣ ነው አሉ አይደለ? ትልቆቹን እያየን አይደለ ወደዚህ የመጣ ነው። ልክ እንደዛው ይሆናል። ከዛ ውጭ ደግሞ ኮሜዲያን ብዙ አይደለም ኢትዮጵያ ውስጥ። ያው እንደምታውቀው በጣም ብዙ ኮሜዲያን የለም፣ ጥቂት ነው ያሉት ኮሜዲያኖች። እና
እንደዚህ አይነት ሽልማቶች ግን እየተበራከቱ ሲመጡና ሽልማቶች ሲበዙ በርግጠኛ ብዙ ኮሜዲያኖችም ይመጣሉ ይነሳሳሉ ይያስባሉ። አንደኛውና ዋንኛው ያው ዘርፉ ረጅም አመት እንደ ስፖርት ይታይ ስለነበረ ያው አገራችን ልክ እንደ ዓለም አገራት ሁሉ እና ዩኒስኮን መሰረት አድርጋ የኪነ የባህል ዘርፍ መሆኑንና እንደውም የጥበብ ዘርፍ መሆኑን የሚያረጋግጥበት ወይም በአዋጅ የጸደቀውን በተግባር የተለወጠበት ማሳያ ከመሆኑ አንድኛው ተግባር ነው ብዬ ነው የማስበው። ይሄ ያሁኑ አይነት ስራ ትልቅ አስተምሮት ይሰጣል ብዬ ነው የማስበው። ለምን በህይወት ይያሉ ይሄንን ማግኔታቸው ትልቅ ነገር ነው። አፈወርቅ ተክሌን የመሰለ ስንት ጸጋዬ ገብረመድህን የመሰለ ሌላ መንግስቱ ለማን የመሰለ በጣም በርካታ የመሰሉ እነ ጳውሎስ ምንም የመሰሉ ታላላቅ አንቱ የሚባሉ የጥበብ ሰዎች ይሄንን እድል ሳያገኙ ታንኪው ሳይባሉ ሞተዋል። ከሞቱ በኋላ ብትሰጣቸው ዋጋ የለውም። እና እኔ ይሄ ትልቅ ክብር ይመስለኛል። ይሄ ትልቅ ትምህርት ቤት የማስተማሪያ ይመስለኛል። እና እንደዚህ አይነት ነገር መጀመሩና መቀጠል ባለበት በያስባለሁ። ሁለት ነገር ይፈጥርባል። አንድ ያበረታታል። እንደ ትልቅ መንደርደሪያ ነገር ነው የምትወስደው። ለጥሩ ስራ ያነሳሳል። ሁለተኛ ኃላፊነቱ ከባድ ነው። ከቆምክ ያጠፋል። በቆምኩ ቁጥር ያነስክ ነው የምትሄደው። በዚህ ሙያ ውስጥ በተለይ በጣም ማትጠር ከሆነ በጣም ከባድ ነው እና ዛሬ ባለፈው በሰራሁት ነው የተሸለምኩት። የወደፊቱን ከዚህ በለጠ ካልሰራው ምናልባት ይሄ ሽልማቴ የደበዘዘ ሊሄድ ይችላል እና ኃላፊነቱ ከባድ ነው። በዚህ በኩል ደስታው አለ፣ በሌላው ግን ደግሞ ኃላፊነቱ ከባድ ነው። እንዳልቆም ያደርገኛል። ስለዚህ ምን የተሻለ ነገር ይዤ ልምጣ የሚለው ነገር እንዳስብበት ያደርገኛል እና እኔ ሁለቱም ነው የተሸከምኩት በዚህ ሰዓት። ለዛሬ ተሸላሚዎች እንኳን ደስ አላችሁ ነው ምለው። ምክንያቱም እስከ ዛሬ እንግዲህ ቀድም እንዳልኩ በአጼ ኃይለ ሥላሴ ዘመነ መንግስት ነበረ ነው። ከዛ በኋላ ደግሞ ተቀዛቀዘ። አሁን ደግሞ እንደ ባህልና ስፖርት ሚኒስቴር ሶስተኛውን ነው ያደረግነ ያለ ነው። ምክንያቱም ስፔሻሊ ወደ ኪነ ጥበቡ ስትሄድ የኪነ ጥበብ ሰዎች ለሀገር ትልቅ አስተዋጽኦ ነው የሚያበረክቱት። ምክንያቱም ኪነ ጥበብ የማንነት ጉዳይ ነው፣ የባህል ጉዳይ ነው፣ የወግ ነው። የተለያዩ ነገሮችን እያዋዛ እያስተማረ እያዝናና ነው የሚያሳውቀውና እነዚህ አካላት ክብር ሰጥተናቸው አናቅም። ክብራቸው መቃብር ላይ ነው። ሁሌ መታቀ ሆነ ሲሞቱ ነው እከሌ እንዲሰርተው እንዲሆኖ ይባላል። ስለዚህ የሰው ልጅ ከሞተ በኋላ ቢከበርም ጥሩ ነው፣ ያው ስራ ይቀጥላል። ነገር ግን ደግሞ በህይወት ይያለ አንተ ለሀገር ይሄን አበርክታል ክብር ይገባል ተብሎ ደግሞ በህይወቱ ይያለ ሲበረከተለት ደስ ስለሚለው እንኳን ደስ አላቸው። በዚህ በመነሳት ደግሞ በእንዲያነት ዘርፍ ላይ ያሉ አካላት ተተኪያቸውን ደግሞ እንዲያፈሩ፣ እነዚህ ተተኪዎች ደግሞ ያው ትውልድን ወደ ትውልድ ለማሸጋገር ኪነ ጥበቡም እንዳይቀዛቀዝ ከነዚህ ተላላቅ አርቲስቶቻችን ያዩ ወጣቶቻችንም እንደዚሁ መስራት አለባቸው፣ በሀገር አንድነት በሀገር ሰላም መስራት አለባቸው የሚል መልእክት ነው የማስተላልፈው። አመሰግናለሁ። ሶስተኛው ክብር ለጥበብ ሀገር አቀፍ ሽልማት ቀደም ሲል ባያችሁት መልኩ እዚህ ብሔራዊ ቲያትር ተከናውኗል። ይሄኛው ሽልማት ለየት የሚያደርገው በኪነ ጥበብና በስነ ጥበብ ዘርፎች የተለያዩ አይነት የጥበብ አይነቶች እና ባለሙያዎቻቸው ናቸው ዛሬ እውቅና የተቸራቸው። ከ50 በላይ የሆኑ የዘርፉ ባለሙያዎች ከወጣት እስከ አንጋፋ ድረስ ተሸልመዋል። ይህንኑ ምክንያት በማድረግ እኛ ብሔራዊ ቲያትር ስንገኝ ተሸላሚዎችን በተወሰኑ መጠን አወራናቸው። ደግሞ ስለ ሽልማትና የሽልማት ታሪክ በኢትዮጵያ ምን ይመስል እንደነበረ ከቀዳማዊ አጼ ኃይለ ሥላሴ የሽልማት ድርጅት አንስቶ በተወሰነ መንገድ በቃለ መጠይቅ ቆይታ አድርገናል። እዚህ ብሔራዊ ቲያትር ለነበረን ቆይታ ደስተኞችን እናመሰግናለን።